እኛና ትዝታ ይናፍቀኝ ነበር ዞሮ ዞሮ ከቤት ይላልኛ ተረት አባራው ፀሐዩ ይናፍቀኝ ነበር አፈሩ ጠጠሩ ይናፍቀኝ ነበር የመንደር ጭስማታ ይናፍቀኝ ነበር የሳር ቤት ጥቀርሻው መደቡ መሰሶ ማገሩ ግርግዳው አጥሩና ጥሻው የፈራረሰው ካብ ቀጭን ጠባብ መንገድ በመንደር የሚሮጥ ቅጠል የሸፈነው ሳር ያለባበሰው እነዚህ ይናፍቁኝ ነበር የተቆላ ቡና የሚወቀጥ ቡና የጎረቤት ቡና አቦል ሁለተኛ የተረጨ ቆሎ የሚያረክ መጋኛ የሚጨሰው ጣን እንጀራ በመሶብ ወጥ የፈሰሰበት ያገልግል እንጀራ የሚቧጠጥ ፍትፍት የከኮቴ ሽሮ የስጋ የዶሮ ይናፍቀኝ ነበር ቅራሪ ጉሽ ጠላ ይናፍቀኝ ነበር ፊልተር ዞማ ኮላ ያገራችን ድግስ ከበሮ ጭፈራው ስላዩ እስክስታው ስካሩ ሁካታው ትርክምክሙ ነበር ግፊያው ትንቅንቁ ኳኳታው እርግጫው ዘፈን ድብልቅልቁ አሽወይናዊና አስቲን ደጎጃሞች አስዮ በሌማ ኦሆ አሃሃ የቄስ ትምርት ቤት የጻናቱ ድምጽ ሃሁ ሂሃ ዜማ ነበርና ፈቀኝ የጽጌ ጭፈራ ነበርና ፈቀኝ ከበሮ ጽናጽሎ ሳአና ጥምቀት ፋሲካ ገና ሁዳዴና ስግደት ቡሄ ሆያ ሆዬ የእስላሞች አረፋ የኦሮሞ ሸጎዬ የቁልቢው ገብርኤል ልደታ ፍልሰታ እንቁጣጣሽ ነበር መስከረም ሲጠባ አውቆ የበቀለው ፍዘራሽ አበባ ለምለም አረንጓዴ ያልተጠበቀ መስክ ከብት የሚግጥበት የደመና ግላጭ የሚጫወትበት ሌላም ብዙ ነበር ሌላም ደግሞ ሌላ ያገሬ ሰው ነበርን እኔ ናፍቀኝ ጠይም ቆዳ ነበርን እኔ ናፍቀኝ ቀይዳማ ነበር ጥቁር ቆዳ ነበር ቁርንጫጭ ከርዳዳ ዞማ ጠጉር ነበር ያገራችን ቋንቋ ያገሬ ሙዚቃ ያገራችን ዜማ ጥበብ እጅ ጠባብ ያገራችን ሸማ ነበር ናፍቆቴ ለሁሉም ለሁሉ ለሸዋ ለወሎ ለትግሬ በጌምድር ለጎጃም ወለጋ አሪሲ ሊባቡር ኤርትራ ገመጎፋ ለሲዳማ ከፋ ለሁሉም ለሁሉ ነበር ናፍቆቴ አለብኝ ትዝታ ዘመዶቼ ሳሙኝ ጓደኞቼም ጋብዙኝ ሊስትሮ ጨብጠኝ ባለጋሪ ንዳ መንደሩን አሳየኝ ያገሬ ልጅ ቆንጆ ቤት ለእንግዳ በይኝ አለብኝ ትዝታ አዲስ አበባ ላይ ነበር ናፍቆቴ መናገሻ ነበር እንጦጦ ነበር ኤረር ጋራ ነበር ዝቋላ ነበር ቻን ሜዳ ነበር ኮተቤ ነበር ገፈርሳ ነበር ጉለሌ ነበር አዲሱ ከተማ መርካቶ ዲጂኖችም ጭም ያለው መንደር የከተማውን በደጃችሁ በሰፈር የቸርቸር ጎዳና የባቡሩ ጣቢያ ቢሾፍቱ ነበር ናዝሬት ሞጆ አዋሽ ድሬዳዋ ነበር አለማያ ነበር ሐረርጌ ነበር የተወለድኩበት እናትና አባቴን ጥዬ ሄድኩበት የሚካኤል ጓሮ ሐረርጌ ነበር ዞሮ ዞሮ ከቤት አገሬ ነበር እኔን ናፈቀኝ ኢትዮጵያ ነበረች ይህ ትዝታ ነው የሳሊና ገጣሚ ገብረ ክርስቶስ ደስታ ትዝታ ባርማዶስ አለ የሀገሩ መልካ ምድር የወገኑ ናፍቆት የልጅነት ህይወት ትውስታ